ተወዳዳሪዎች ይሄ መድረክ ስምት መስዋዕትነት እንደተከፈለበት እንዲያውቁ በጣም እፈልጋለሁ በአጠቃላይ የጥበብ መድረክ የሙዚቃ መድረክ በተለይ በጣም ብዙዎች ብዙ ከፍለው ብዙ ራሳቸውን ስማቸውን እስከ መቀየር ደርሰው ወደ ስቴጅ የወጡበት ነው አሁን ለምሳሌ ሰራዊት ሁ ኢንተርቪው ላይ የምትወደው ድምፃዊ ሲባል ጌታቸው ካሳ ይላል ጌታቸው ካሳ የእውነት ስሙ ጌታቸው ጸጋዬ ነው የአባቱ ስም ጸጋዬ ይባላሉ ትልቅ የንግድ ሰው የነበሩ ሰው ናቸው ነገር ግን ጌታቸው ትዝታን ባወጣበት ጊዜ በሸክላ ሙዚቃው እየሄደ በሬዲዮ ሙዚቃው እየተጋበዘ ጌታቸው ጸጋይ እየተባለ ሲጋበዝ በጣም ስለተናደዱ ኢትዮጵያ ቴሌቪዥን ድረስ መጥተው ሸክላው እንዲሰበርላቸው ጥያቄ ያቀርባሉ ኢትዮጵያ ሬዲዮ እና ጌታቸው የእሱ ሞክሼ የሆነው ጌታቸው ደስታ የሚባለው ጋዜጠኛ ከዚህ ይልቅ የሚሻለው እርሶ ስሞትን ነው ያልፈለጉት አዎ ስለዚህ የአባት ስም እንቀይራለን ችግር የለውም ይልና በኋላ በስንት ፍለጋ አሰገደች አላምረው ቤት ማን ይገኛል ጌታቸው ካሳ ይገኛል ያው ጌታቸው ጸጋይ ማለት ነው ይገኝና ስምህን ቀየር ተጠይቋል አባትህ በፍጹም በዚህ ስም መጠራት ያዝማሪ አባት መባል አልፈልግም ስላሉ ስምህን ትቀይራለ የአባትህን ስም ትቀይራለህ አሉት ተስማማ ችግር የለውም ሙያ ከምቀይር የአባት ስም መቀየር ይሻለኛል አለና ተስማማ በመጨረሻ የእሱ የጊዜው ገርል ፍሬንዶ የነበረች አሰገደች ካሳ የምትባል ድምፃዊት ነበረች እና እሷን ደሞ ታቋታላችሁ በብዙ ዘፈኖቿ የእሷን የአባት ስም ተዋሰ ና ካሳን ለሙዚቃው ሰጠ እስከ ድረስ ጌታቸው ካሳ ተብሎ ይጠራል አሁን እሳቸው በመጨረሻ ስም ያገኘበትን ትልቁን ስም ለማስቀየር ሳይፈልጉ ታውቀህበታል ከዚህ በኋላ ምንም ማድረግ አይቻልም ብለው በመጨረሻ ታዋቂ ከሆነ በኋላ ሊቀይር ስሙን ፈልጎ ነበር ወደ መጀመሪያው ሊመልስ አባቱ በድጋሚ አሁን ኦረዲ ታውቀበታል ከዚህ በኋላ ለሙዚቃ የከፈልከው መስዋዕትነት ነው ብለው በዛው ተውለት ጌታቸው ይኸው እንግዲህ እስካሁን ድረስ ጌታቸው ካሳ ብለን እንጠረዋለን ግን ጌታቸው ጸጋይ ነው ስሙና እዚህ ድረስ መስዋዕትነት ተከፍሎበታል መድረኩና እንደዋዛ እንዳናየው ለማስታወስ ያክል ይችን ታሪክ ነግራቸዋለሁ በጣም አመሰግናለሁ